አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ ሰላም ሰላም ብያችኋለሁ። ያው እንግዲህ ውድ ጓደኞቼ ረመዳን ነው ማለት ነው። ለረመዳን ደግሞ ፍጡር በጣም የምወደው ማለት ነው፣ በልቼ ራስ አልጠግበውም፣ ጌማት ማለት ነው። ሁላችሁም ትወዱታላችሁ ብዬ አስባለሁ። ዛሬ የጌማት አሰራር አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉት። ቪዲዮውን ከወደዳችሁት ላይክ፣ ሰብስክራይብ ማድረግን አትርሱ፣ ኮሜንትም አስቀምጡልኝ ማለት ነው። አሁን ወደ ስራችን እንገባለን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ዱቄት አንድ ኩባያ ዱቄት አለኝ ማለት ነው። እዚህ ጋር ቤኪንግ ፓውደር ትንሽ ቤኪንግ ፓውደር አለኝ። እዚህ ጋር ደግሞ ሶሪ እዚህ ጋር ቫኒላ አለኝ። እዚህ ጋር ደግሞ ፒኪንግ ፓውደር አንድ የሻይ ማንኪያ ፒኪንግ ፓውደር። እዚህ ጋር ደግሞ ውሃ አለኝ ማለት ነው። እዚህ ጋር ዘይት ሁለት ማንኪያ ዘይት። እዚህ ጋር ደግሞ ኒሻ ወይም የበቆሎ ዱቄት ማለት ነው። እዚህ ጋር ደግሞ አንድ ማንኪያ ካሜራ ማለት ነው ያዘጋጀሁትን። ያው እዚህ ጋር ደግሞ ማብኪያችን ነው። ይሄ ደግሞ የምናማስርበት ነው ማለት ነው። እና ያው እንግዲህ ቀጥታ አሁን ወደ ስራዬ እገባለሁኝ ማለት ነው። ያው መጀመሪያ የምጨምረው ውሃዬን ጨምራለሁ። ውሃ ጨምራለሁ፣ ይቅርታ። ያው በአንድ እጅ ጀዋል ስራ ያስኩ ነው። ውሃዬን ጨምራለሁ ማለት ነው። ውሃዬን ከጨመርኩ በኋላ ቀጥታ ምንድን ነው የምጨምረው? እሺ ውድ ጓደኞች፣ እዚህ ጋር ስኳር አለኝ ማለት ነው። ስኳር አንድ ማንኪያ፣ ያው ለጣዕም ነው። በኋላ ኒሻ ስለምንሰራለን ለጣዕም ነው ማለት ነው። ይሄን የሚያስፈልገን ኒሻ እና አሁን ቀጥታ ምንድን ነው የምጨምረው? ሱካሬን እጨምራለሁ ማለት ነው። እንዲሟሟልኝ ሱካር እጨምራለሁ። ያው ትንሽ ናት፣ አንድ ማንኪያ ማለት ነው። ከዛ ካሜራዬን እጨምራለሁ። ካሜራው እና ስኳሩን አዋህደዋለሁ ማለት ነው። ውድ ጓደኞች ይህንን ካሜራው እና ውሃው እንደዚህ ካዋሃድኩኝ ቀጣይ ምንድን ነው የምጨምረው? ዱቄቴ ነው የምጨምረው ማለት ነው። ዱቄቴ እሺ ውድ ጓደኞች ያው እንግዲህ ሊጡን እንደዚህ አድርጌ መትቸዋለሁ ማለት ነው። አሁን የምጨምረው ምንድን ነው? ዘይት እጨምራለሁ ማለት ነው። ዘይቴን እጨምርና እመተዋለሁ አብሮ እንዲዋሃድ። ኒሻ እዚህ ጋር አለኝ፣ ኒሻ እጨምራለሁ ማለት ነው። እሺ ውድ ጓደኞቼ ያው እንደዚህ አዋህጀዋለሁ ማለት ነው። አሁን እዚህ ጋር ቫኒላ እና ቤኪንግ ፓውደር አለኝ፣ እነሱን እጨምራለሁ። ያው ቫኒላ ለጣዕም ነው ማለት ነው፣ ሪሕቱ ሄሎ ይሆናል። ቫኒላ እንትን ቤኪንግ ፓውደሩንም እጨምረዋለሁ ማለት ነው። ከለስ አሁን ስለጨረስኩ እጨምረዋለሁ። እሺ ውድ ጓደኞቼ ያው እንግዲህ አጉቼው እንደዚህ ሆኗል ማለት ነው። አሁን በናይሉ እጠቀልለዋለሁኝ። ኦኬ ጉድ
ውድ ጓደኞቼ ያው እንግዲህ እንደዚህ ጠቅልያለሁ ማለት ነው። አሁን ማስቀምጠው ስንት ሰዓት እንደታቀላችሁ 10 ደቂቃ ብቻ ነው ማስቀምጠው ማለት ነው። ከዛ በኋላ ከ10 ደቂቃ በኋላ መልሰን እንገናኛለን። አብራችሁን ቆዩ። ግን ቪዲዮውን ስታዩ ላይክ አድርጉ እባካችሁ፣ ላይክ አድርጉ። ኮሜንትም ማስተያየት ምናምን መስጠት ትችላላችሁ ማለት ነው። ኮሜንት ስጡኝ፣ ላይክ አድርጉ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉኝ፣ ሼርም አድርጉ ለጓደኞቻችሁ ማለት ነው። ኢንሻአላህ ከ10 ደቂቃ በኋላ መልሰን እንገናኛለን። እንግዲህ ውድ ጓደኞቼ ከ10 ደቂቃ በኋላ ተመልሰናል፣ እንደምታዩት ማለት ነው። በቃ ይሄ እንደዚህ ሙልት ተብሏል እና በጣም ማሻአላ ብያለሁ። አያችሁ ያው በእንደዚህ በምታዩት መልኩ ማለት ነው። ከ10 ደቂቃ በኋላ አሁን ወደ መጥበሻ እና ውድ ጓደኞች ያው ዘይቱ እየሞቀ ነው ማለት ነው። ያው ከሞቀ በኋላ ጨምርበታለሁ። እዚህ ጋር ደግሞ ሺራ አዘጋጅቻለሁ ማለት ነው። ሺራ ያው እንትን ሽታው ምኑ ጥሩ እንዲሆን 2 ሀባ ሄል ፍሬ ጨምርበታለሁ ማለት ነው። ያው እንደዚህ እየፈላ ነው። ዛሬ በቃ ያበደ ገማት ነው ማበላቸው ማለት ነው። ገማት እሺ። እና ይሄንን ቪዲዮ ስታዩ ያው ላይክ እንዳትረሱ ብያቸዋለሁ ማለት ነው። ይህ ምንድን ነው የሚባለው? ይሄ ሰብስክራይብ ነው ዲስክራይብ፣ እሱን ደግሞ አደራ ማለት ነው። እሺ ሰምታችኋል ውድ ጓደኞቼ ማለት ነው። እንደምታዩት ነው ማለት ነው። አያችሁት? ጌማት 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 መስሏል ማለት ነው። እሺ ውድ ጓደኞች ያው እንግዲህ ጌማቱ ይሄን ይመስላል ማለት ነው። አሁን ሺራ ጨምርበታለሁ ማለት ነው። ኢንሻአላ ዛሬ ፍጥር በቃ ምን ልበላችሁ፣ በጣም ወዶ ምግብ ስለግ በጣም በቃ በልቼ አልጠግበውም። ጌማት እኔ ውስጤ ነው የምር ነው ምላችሁ። ያው እንደምታዩት እንግዲህ የዛሬው ጌማት በዚህ ይጠናቀቃል ማለት ነው። ኢንሻአላህ እንደምትወዱ ተስፋ አደርጋለሁ። በጣም ቀለል ያለ አሰራር ነው። ወላሂ እቤት ባላችሁ ነገር መጠቀም ትችላላችሁ፣ የትም ቦታ ሆናችሁ ማለት ነው። እና ይህን ቪዲዮ እስከ መጨረሻው አይታችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረግ አትርሱ። ኮሜንት ማስቀምጡልኝ፣ አስተያየት ካላችሁ እቀበላለሁ። ይህንን ብታስተካክል ጥሩ ነው የምትሉት ነገር ካለ ተቀባይ ነኝ እላችኋለሁ። የዛሬን እዚህ ላይ ያበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያጌ